Ayne hulgize sasalshal Ayne hulgize Yene silahon siwedsal Benma Ben fikir antina ginjalle ይሄን ቃል ተርጉም የልቤ አይሰማም ጆሮዬ አንቺን ብሎ መጥቷል የልቤ ቆም ነገር ፍቅሬ በመሆንሽ ሁልጊዜ አይቷል ተገበሽም ይሰስታል አይነፍሬ አይቷል ተገበሽም ፍቅሬ ይሰስታል ፍቅሬ በመሆንሽ ሁልጊዜ ለኔ ፍቅሬ አይቷል ተገበሽም ይሰስታል አይነፍሬ አይቷል ተገበሽም ፍቅሬ ይሰስታል ቺነው ሰማሶይ ለንገረሽ ሰወደሽ ሳፈቅረሽ አንጀቴ ነው ስሚላስ ወዳ ልንገረሽ ኦይቷል ከያዘኝ አደገኛው ፍቅረሽ ስለዚህ እንዴት ነው ታዲያ እንዴት ይሻላል አንቺ ነይ ያሰበ ልቤ የሚዋለላል አንቺ ነይ ያሰበ ልቤ ዋለለ በጣም አመሰግናለሁ።